Jesus in a casa. Jesus in a bainu ya yesu. Jesus in a raza. Jesus in a merete un seu. Lelila neger menorai chile. Lelila neger menorai chile. Lefalaga neger menorai chile. Lefalaga. Jesus in a casa, Jesus in bainu ya yesu, Jesus in ya marat au sou, Jesus in bainu ya yesu, lalila nagari melora. Ashi seme goitom awak balalo, yemetawbet ke koye fiche no. سمعت ያው ያዩኝ ሰዎች አሉ መሰለኝ እዚ አጠገቤ ቁጭ ላይ ነበርት ያነከስኩ ነው የመጣሁት አሁን ግን እግዚአብሔር መስገን ማንከስም ይመለም ያው ተፈውሻለሁ ማለት ነው እና እግዚአብሔር አመስግኑኝ እና ያው ጎራ እኔ ጋር ቁጭ ላይ ነበር ሰዎች ያነከስኩ ነው የመጣሁት ሰላም ነው አሁን እግዚአብሔር ተመሰገነ እግዚአብሔር አመስግኑልኝ አክም ቤት አልሄድኩም ጭራሽ አልሄድም ብዬ ነው ወደ እግዚአብሔር ቤት የመጣሁት ይሄን የጀመረኝ ወደ 4 አመት ነው 4 አመት ከዛ በላይ ነው የሆነው አዎ እንደዚህ ያብጣል በራሱ ጊዜ ይጠፋል ያብጣል በራሱ ጊዜ ይጠፋል አሁን ግን አምሮ ነው የመጣ አምሬ ደሞ ወደ እግዚአብሔር ቤት መጣው እግዚአብሔር ደሞ ለጋላግለኝ ማድረግ ያቀጥ የነበረ ነገር ምንድነው መንቀሳቀስ መሮጥ ያቀጥ የነበረ ምንድነው አሁን ደግሞ ያንን ማከራ ነው ማጠፍ ለዚህ ማጠፍ ምናም ነገር አልችልም እንደ ፍላጎቴ እንትን ከፍ ድግ ማድረግ አልችልም ማለት ነው ይይዘኝ ነበር ይወጥረኝ ነበር ስራዬ ደግሞ ያቁም የቁም ነው ማለት ጾግር ቤት ነው ምሰራ ያቸግረኛል እንደ እሳት ነው የሚያቃጥለኝ ምናም ነገር እግዚአብሔር መስገን ግን ከዚህ ሁሉ አሁን ነበር አሁን ወደዚህ ስትመጣ በጣም ነው የሚያቃጥለኝ አርፌ ራሱ መቀመጥ አልችልም መጀመሪያ ግን የጀመረኝ ግን አምልኮ ያመለኩ ያለው ነው የለቀቀኝ ከዛ ሲጸልይልክ ፓስተር ሲንትን ሲልብኝ በቃ ገትሮ ነው ያያዘኝ በኋላ እንደዚህ እንደዚህ ያልኩ እግዚአብሔር ገላግለኛል አመስግኑኝ ጌታ አባሬ ቆንደ ሳለ ትብለስሙ ይሁን ፈውሳችሁን ተቀበሉ ይሄን ቴሌቪዥን እያያችሁ ያላችሁ በጌታ በኢየሱስ ስም ፈውሳችሁን ተቀበሉ አሜን